ሰላም ጤና ይስጥልን የሂዳር ሚዲያ ተከታታዮቼ እንደምን ቆያችሁ? የዛሬ ፕሮግራማችን እንደምትመለከቱት ኤሌክትሮኒክ ዳይቨርሲቲ ቪዛ ፕሮግራም ዲቪ ማለት ነው። ዛሬ ዲቪ እንዴት አድርገን ያለ ፓስፖርት እንደምንሞላ አሳያችኋለሁ። ስቴፑን እስከ መጨረሻ ድረስ ተከታተሉ። አሪፍ ቪዲዮ እንደሚሆን ተስፋ አረጋለሁ። ቪዲዮን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን እንዳትረሱ። እንግዲህ የዛሬው ፕሮግራማችን ዲቪ እንዴት እንደምንሞላ አሳያችኋለሁ። ቀጥታ ፌክ የሆኑ ዲቪ ሳይቶች ስላሉ ለማሳየት የፈለጉት ይሄኛው dvprogram.state.gov ከፈለጋችሁ ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ። የተለያዩ ፌክ ስላሉ እንድትጠነቀቁ ነው። ቀጥታ ወደ ሳይቱ እንገባለን። እንግዲህ አሁን ላይ አሜሪካ ጥብቅ የሆነ ነገር አውጥታለችና ያለ ፓስፖርት እንድታወጡ የሚል ህግ አለና እኛ ደግሞ ያለ ፓስፖርት እናወጣለን። ዲቪ እንግዲህ እንደ ህግ ያስቀምጣቸዋል። አብዛኛው ጊዜ ዲቪ ማስረጃ ያህል ማስረጃ፣ የትምህርት ደረጃ እና በተለይ ደግሞ ፎቶ በጣም ነው የሚያየው። ፎቶ ነው እንግዲህ የመድረስና ያለመድረስ እድል የሚወስነው። ጥርት ያለ ፎቶ ለዲቪ ፎቶ ቤት ሄዳችሁ 600 በ600 ፒክስል የሆነ ምንም አይነት ኤዲቲንግ የሌለበት ጥርት ያለ ያልተዛነፈ በቃ ለዲቪ የሚሆን ፎቶ እዛ ፎቶ ቤት ተነስታችሁ በሶፍት ኮፒ መያዝ አለባችሁ። ራሳችሁ የምትሞሉ አይነት ከሆነ ዛሬ ማሳያችሁ ራሳችሁ እንዴት እንደምትሞሉ ነው እንጂ ፎቶ ቤት ከሆነ እዛው ሞልተው እዛው ስለሚያስገቡ ሰሚት ስለሚያደርጉላቸው፣ እኛ ግን አሁን ራሳችን እንዴት እንደምንሞላ ነው ማሳያቸው። ግን እኔ እንደ አማራጭ የምነግራችሁ የራሳችሁን እናንተ ብትሞሉ ፎቶ ተነስታችሁ በሶፍት ኮፒ ወስዳችሁ ራሳችሁ ብትሞሉ ይሻላል ባይነኝ። እንግዲህ እንደምትመለከቱት ወደ ታች ወረድ ስንል ቢጊን ኢንተሪ የሚል አለ። እሷን ነክተን እንገባለን። እሷን ነክተን ስንገባ እንግዲህ እዚህ ጋር አውትኔሽን ኮድ የግዴታ ነው እንግዲህ ማስገባት አለን። ካልታያችሁ መቀየር ትችላላችሁ እዛ ጋር። እኔ እንግዲህ እንደምትመለከቱት A63SM እንግዲህ እርግጠኛ ነኝ እያስባለሁ። እንደምትመለከቱት ፎርሙ ተከፍቶልናል። እንግዲህ ፎርሙ ከላይ እንደምትመለከቱት ኤክስፓየር ዴቱ 08/31/2022 ነው። ኤስቲሜትድ በርንድ እንግዲህ ከ30 ደቂቃ በኋላ ይሄን ፎርም ካልጨረስን ይቃጠልብናል ማለት ነው። እንግዲህ 30 ደቂቃ ተጠቅመን በ30 ደቂቃ ውስጥ መጨረስ አለብን። እንግዲህ እንደምትመለከቱት ምን አለ የሚለውን እናያለን። ከመሙላታችን በፊት እዚህ ጋር የአያት ስም፣ ከዛ የራስ ስም፣ የአባት ስም፣ ጾታ፣ ከዛ በርዝዴት፣ ሲቲ አለ እና የት እንደተወለዳችሁ እና ዲቪ የት ሆናችሁ እንደምትሞሉ፣ ፓስፖርት እንግዲህ እዚህ ጋር ነው ያለ ፓስፖርት ያልኳችሁ። እዚህ ጋር የምናደርጋቸው ነገሮች አሉ። እነዚህ የምናደርጋቸው ነገሮች አሉ አሳያችኋለሁ። ከመጀመሪያ ጀምሮ ቪዲዮውን ከወደዳችሁ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ። እንግዲህ ወደ ጉዳያችን እንግባ። በመጀመሪያ ደረጃ ላስት ኔም የአያታችን ስም ማለት ነው። የአያታችን ስም እዚህ ጋር እናስገባለን። እኔ እንግዲህ የራሴን ሞልቻለሁ ድጋሚ ስለማልሞላ ሌላ እንደ ኤግዛምፕል ነው ማሳያችሁ። እናንተ ይሄ መሰረት አድርጋችሁ መውላት ትችላላችሁ። እኔ የአያት ስም አስገባለሁ። አበበ አበበ። ከዛ ፈርስት ኔም የሚለው ላይ የራሳችሁን ስም ታስገባላችሁ። እንግዲህ እኔ ለማሳየት ስለሆነ ከበደ ብዬ አስገብቻለሁ። ከዛ ሚድል ኔም የአባት ስም እና የአባታችን ስም
አስራት እንላለን። እንግዲህ እዚህ የራሳችሁን ስም ካላወቃችሁ ኖ ፈርስት ኔም ብላችሁ እዚህ ጋር ቦክሷን እንዲከነካችሁ የራሳችሁን ስማችሁን አላቅም ካላችሁ ይሄን ነክታችሁ ማጥፋት ትችላላችሁ። እንግዲህ እኛ ስለምናቅ የራሳችንን እንግዲህ እንደዚህ አድርጋችሁ ማለፍ ትችላላችሁ። ይሄንም እንደዚህ አድርጋችሁ መሄድ ትችላላችሁ። ከበደ ከዛ አስራት። እንግዲህ የስም ፎርሙን እዚህ ጋር ያለውን ጨርሰናል ማለት ነው። የስም ፎርሙን ከላይ በኩል ያለውን ጨርሰናል። አሁን ቀጥታ ወዴት ነው የምንሄደው? ጀንደር። እንግዲህ ጀንደር ወንድ ሜል የሚለውን እንመርጣለን። ከዛን እዚህ ጋር እርግጠኛ የሆናችሁትን የኢትዮጵያ ካላንደር ወደ ግሪጎሪያን የሚቀይር አፕሊኬሽን አለ። እሱን ቀይራችሁ እዚህ ጋር ማስገባት አለባችሁ። እዚህ ጋር መሳሳት የለባችሁም። ሁሉም ነገር ብቻ መሳሳት የለባችሁም። ደግሞ በርዝ ዴታችሁን እንዳትሳሳቱ። መንዝ ለምሳሌ እኔ እንደ ምሳሌ ነው ማስገባው። እናንተ የራሳችሁን ነው የምታስገቡት። 7ኛ ወር ቀን ለምሳሌ 15 ከዛ 1992 ይሄ እንደ አውሮፓያን ነው። እንደ አውሮፓያን ብታስገቡ ይመረጣል። በእኛ ከምታስገቡት በአውሮፓያን ብታስገቡ ተመሳሳይ ነገር ብታስገቡ፣ አንደኛ የምናስገባው በእንግሊዘኛ በጽሁፍ ስለሆነ ወደ እነሱ ቀይራችሁ ብታስገቡ ተመራጭ ነውና ቀጣይ የምንሄደው የት ከተማ ነው የተወለዳችሁት የሚለው ነው። ማታውቁ አይነት ከሆነ ይሄን እንደዚህ አድርጋችሁ ማጥፋት ትችላላችሁ። እንዲያርጋችሁ እንትን ስትሉ የተወለዳችሁበትን ቦታ አላቅም እንደማለት ስለሆነ የምታውቁ አይነት ከሆነ እቺኛዋን ነክታችሁ ካጠፋችሁት በኋላ እዚህ ጋር መሙላት ትችላላችሁ። እኔ እንግዲህ የተወለድኩት ወላይታ ሶዶ እንግዲህ እንደዚህ ማስገባት ትችላላችሁ። ከዛ በኋላ ወደ ታች ስንሄድ እዚህ ጋር የት እንዳላችሁ የት እንደተወለዳችሁ እዚህ ጋር የራሱ ኦፕሽን አለው። የራሱን ኦፕሽን ላይ ኢትዮጵያ የሚል ትመርጣላችሁ። ሳትሳሳቱ ሁሉንም ስቴፕ እኔ እንዳረኩት ተከትላችሁ ማድረግ አለባችሁ። ቀጣይ ደግሞ ምን ሞላው እንደምትመለከቱት ካውንትሪ ኦፍ ኤሊጂቢሊቲ ኦፍ ዲቪ ፕሮግራም። ይሄ የት ሆናችሁ ነው ዲቪ የምትሞሉት የሚለው ነው። እንግዲህ እንደምትመለከቱት እዚህ ጋር eligibility based on country where you were born ይላል። እንግዲህ እንደምትመለከቱት እዚህ ጋር ኦፕሽኖች አሉ። ኦፕሽኖቹን እዛ ጋር ራሱ ስላለ እዚህ ጋር ነው ስትሉ ስትሉ እንደዚህ ኦፕሽን ይሰጣል። እኛ እንደዚህ ስላልፈለግን እኛ በሀገራችን ሆነን ስለምንሞላ እዚህ ጋር ቀጥታ እንሞላዋለን። ከዛ ፓስፖርት የሚለው አለ። አሁን ዋናው ጉዳይ ጋር ደርሰናል። ፓስፖርት የሚለውን ምን እናደርጋለን? ወደ ታች እናልፈዋለን። ፓስፖርት ከሌላችሁ ፓስፖርት ያላችሁ ፓስፖርታችሁን እዚህ ጋር ማስገባት ትችላላችሁ። ግን ፓስፖርት የሌላችሁ ቀጥታ ወደ ታች ከሄድን በኋላ ምን እናደርጋለን? እዚች ጋር ፓስፖርት ሚላለ ከታች በኩል ስቴት ሌዝ ኖ ናሽናሊቲ የሚለው እንግዲህ እኛ ኢትዮጵያዊ ስለሆነን አገር አለን ኢትዮጵያ አለችና ምን እንመርጣለን? እዚህ ጋር unable obtain a passport and have received an individual waiver of the passport requirement by the secretary of homeland security or secretary of state እዚህ በጸጥታ ችግሮች ምክንያት በሚል ይሄ ሊያስኬድ ስለሚችል እቺኛዋን እንሞላታለን። እቺኛዋን ስንሞላ መጀመሪያ እቺኛዋን ካበራናት በኋላ ነው እቺኛዋን የምናበራው። ይሄን ስናበራ ያኛው ከላይ በኩል ያለው ፓስፖርት ስለሌለ እነሱ ይጠፋሉ ማለት ነው። አሁን በትነኩ ራሱ አይመጣልንም። ከዛ ፓስፖርት የመጀመሪያው ላይ ቢ ካለኝ በኋላ እቺኛዋን ካበራን በኋላ ቀጥታ መተን በሶስተኛ ደረጃ ላይ ያለችውን እንሞላታለን። እንግዲህ ቀጥታ ወደ ሌላ እንሄዳለን። ቅድም እንዳልኳችሁ ጥርት ያለ ፎቶ የመድረስና ያለመድረስን ዲቪ የመድረስና ያለመድረስን በጣም ይወስን ስለሆነ ፎቶ አሪፍ ፎቶ በኤችዲ ኳሊቲ የተነሳችሁትን ማስገባት አለባችሁ። ቀጥታ
አንድ ፎቶ ዝም ብዬ ለማሳየት እናንተን መርጥላችኋለሁ። ይሄ ማለት እንግዲህ ዝም ብዬ ለማሳየት ነው፣ ለማሳየት ያለው እንጂ ይሄ ነው ማለት አይደለም። ይሄ ነው ማለት አይደለም። ፎቶ ግን ባክግራውንዱ ነጭ ሆነ 600 በ600 ፒክስል የሆነ ፎቶ ነው የሚፈለገውና እሱን እንድታስገቡ ጥራት ያለው ፎቶ እንድታስገቡ ነው የምላችሁ። ሌላ የት እንሄዳለን? ይሄ ሜሊንግ አድሬስ የሚል አለ። ይሄን ፖስታ ሳጥን ቁጥር ነው። ፖስታ ሳጥን ቁጥራችሁን ማስገባታችሁን እንዳትረሱ። ሜሊንግ አድሬስ አሁን ላይ እንደምትመለከቱት ፖስታ ሳጥን የራሳችሁ ካላችሁ የራሳችሁን ታስገባላችሁ። የራሳችሁ ከሌለ ግን በከተማችሁ ያለውን የፖስታ ሳጥን ቁጥር ማስገባት አለባችሁ። እንግዲህ የመጀመሪያው ላይ እንደምትመለከቱት ኢንኬር ኦፍ የሚለው ኦፕሽናል ነው። የራሳችሁ ከሌላችሁ ግን ይሄን ግዴታ ከቢ ጀምራችሁ ያለውን ማስገባት አለባችሁ። የት ከተማ እንዳላችሁ የዛን ከተማ ፖስታ ሳጥን ማስገባት አለባችሁ። እኔ እንደምሞላው ተከትላችሁ መሙላት አለባችሁ። እንደምትመለከቱት አድሬስ ላይን ኢትዮጵያ ማለት አድሬስ ላይን 1 የሚለው ላይ ኢትዮጵያ ከዛ በኋላ ያላችሁበትን ቦታ እኔ ወላይታ ብላችሁ ታስገባላችሁ። ኢትዮጵያ ብላችሁ እናንተ ያላችሁበትን ቦታ ታስገባላችሁ። አድሬስ ላይን 2 የሚለው ላይ ደግሞ ከታች በኩል እኔ ወላይታ ብዬ ነው የምሞላው። እኔ እንደምሞላው መሙላታችሁን እንዳትረሱ። ይህን የግዴታ ማድረግ አለባችሁ እና ሲቲ እንደ ታውን የሚለው ላይ ከተማችሁ ማስገባት አለባችሁ። ሶዶ እኔ የራሴን ሶዶ ብዬ ነው ማስገባው። እናንተም የራሳችሁን ታስገባላችሁ። ዲስትሪክት ካውንትሪ የሚለው ላይ ኢትዮጵያ ከዛ ወላይታ እናንተም ይህን መሰረት በማድረግ ነው የምታስገቡት እንጂ የኔን አይደለም። ከዛ ወላይታ የራሱ ፖስታ ሳጥን ቁጥር ስለሌለው 40 እናስቀምጣለን። ከዛ በኋላ ካንትሪ እንመርጣለን። ፖስታ ሳጥን ቁጥሩ የት እንዳለ የት ሀገር እንዳለ እናስገባለን። ኢትዮጵያ መረጥን። ከዛም በኋላ ካውንትሪ ዌር ዩ ሊቭ ቱዴይ አሁን የምትኖሩበትን ከተማ አስገቡ ይላል። አሁን ያለንበትን ከተማ እናስገባለን። ኢትዮጵያ እንግዲህ 11ኛ ላይ ደርሰናል። 11ኛ ላይ ፎን ነምበር ይለናል። ፎን ነምበር ኦፕሽናል ነው፣ ማስገባትም አለማስገባትም እንችላለን። ይሄ የእናንተ ምርጫ ነው። ከፈለጋችሁ ማስገባት ትችላላችሁ። ኦፕሽናል ስለሆነ ማስገባትም አለማስገባትም ትችላላችሁ። ግን እናስገባ 094525 እሺ በ12ኛ የምናስገባው ኢሜል አድሬሳችን ነው። ኢሜል አድሬሳችንን ትክክለኛ የሆነ አክቲቭ የሆነ ኢሜሎቻችንን ማስገባት አለብን። እንግዲህ ይህን የራሳችሁን መሙላት ትችላላችሁ።
በ13ኛ ደረጃ ደግሞ ያስቀመጡ ያለው የትምህርት ደረጃችሁ ነው። what is the highest level of education you have achieved as of the today ይላል። ከዛም በኋላ ፕራይመሪ ስኩል ኦንሊ ፕራይመሪ ጨረሳችሁ ከሆነ ሃይ ስኩል እና የሃይ ስኩል ተማሪ ሆናችሁ ዲግሪ ያልወሰዳችሁ ሃይ ስኩል ዲግሪ ወሰዳችሁ ግን አሁን እኛ የምንሞላው ዩኒቨርሲቲ ተማሪ ስለሆንኩ ሳም ግራጁዌትድ ሌቭል ኮርስ የሚላለ እሱን እንመርጣለን። ከላይ በኩል ያለችው እናንተ የራሳችሁን መሙላት ትችላላችሁ። ከዛ በኋላ ቀጣይ የሚሆነው what is your current marital status እንግዲህ ያገባችሁ ከሆነ እሱን አይታችሁ መሙላት አለባችሁ። እኔ አላገባውምና አንሜሪድ የሚለው መርጫለሁ። ቀጥታ ወደ የት እንሄዳለን? ወደ 15ኛ number of children ምን እንላለን? ከፈለግን ባዶ ማስቀመጥ እንችላለን። ልጅም ካላችሁ ማስቀመጥ ትችላላችሁ የልጃችሁን ቁጥር። እኔ ግን ስለሌለኝ 0 ብዬ አስቀምጣለሁ። ከዛ በኋላ ምን እናደርጋለን? አሁን ስለጨረስን ወደ ላይ ሄደን ቼክ እናደርጋለን። እንግዲህ ማሳስባችሁ ነገር ይሄን አንዴ ክላክን በኋላ ማስተካከል ፈጽሞ አንችልም እና ይሄን ጥንቃቄ ማድረግ አለባችሁና የኔ ፎቶ እንዳይመሳሰል መጀመሪያ ከላኩት ጋርና ሌላ ፎቶ ማስገባት አለብኝ። እንግዲህ ይሄ መርጫለሁ። እናንተ የየራሳችሁን ፎቶ መላክ ትችላላችሁ። ያኛው ከመጀመሪያ ከላኩት ጋር እንዳይጋጭብኝ ስለፈለኩ ነው። እና ከላይ ጀምሮ ቼክ እናደርጋለን። ቼክ ማድረጉን እንዳትረሱ። እንግዲህ ከላይ መጀመሪያ የአያት ስም፣ ከዛ የራስ ስም፣ ከዛ የአባት ስም፣ ከዛ በኋላ በሁለተኛ ደረጃ ጾታ ይላል። ከዛ በርዝዴይ፣ ከዛ በኋላ ሲቲ you were born ሚለውን መሙላት አለባችሁ። ካንትሪ you were born ሚለውን መሙላት አለባችሁ። 6ኛ መሙላት አለብን። 7ኛም እንዳሳያችሁት መሰረት እንዳሳየሁት ተከትላችሁ መሙላታችሁን እንዳትረሱ። እንግዲህ ሞልተን ጨርሰናል። የመጨረሻ አንድ ቼክ እናደርጋለን። ያስቀረነው ነገር ካለ ዘለን ያለፍነው ካለ እሱን ቼክ እናደርጋለን። ምንም አይነት የዘለነው ነገር የለም። እንግዲህ እንደምትመለከቱት እንደዚህ ሁላችሁም መሙላት አለባችሁ። ከዛ በኋላ ከታች በኩል ኮንቲኒው የምትለውን እነካለን። ኮንቲኒው የምትለውን ከነካን በኋላ እንደገና አንድ ቼክ ያስደርገናል። ከዛ በኋላ ቼክ ካረግን በኋላ ኮንቲኒው እንደገና ብለን ያው ሰብሚት ማድረግ ነው። እንግዲህ እንደምትመለከቱት አንድ እድል ሰጥቶናል። ማስተካከል ያለባችሁን አስተካክሉ ይለናል። እንግዲህ እንደዚህ ቼክ ካረግን በኋላ የሚስተካከል ነገር ካለ ከታች በኩል አለች። እሷን ነክተን ወደ ኋላ መመለስ እንችላለን። ወደ ኋላ ተመልሰን ቼክ አድርገን አስተካክለን ሳብሚት ማድረግ እንችላለን። አሁን እንደምትመለከቱት ጎ ባክ ፓርት 1 የሚለው ጋር ከተመለስን እንግዲህ እንደገና ለማስተካከል ነው። አሁን እንደምትመለከቱት ሰብሚት ብለናል። እንግዲህ በከበደ 14 ኮንፊርሜሽን ኮድ ልኮልናል። እንግዲህ የችኛዋን የግዴታ ስክሪንሻት አድርገን መያዝ አለብን። የግዴታ እንግዲህ ኮንፈርሜሽን ኮድ ዲቪው የሚመጣ ጊዜ ኮንፈርሜሽን ኮድ ከሌለ እንግዲህ ምንም ማለት የምንገባበት እንትን ስለሌለን ኮንፈርሜሽን ኮዱን መያዝ አለብን ስክሪንሻት አድርገን። እሱ ነው ዋናው ነገር ነው፣ መርሳት የለባችሁም። ቪዲዮን ከወደዳችሁ ሰብስክራይብ አድርጉት፣ ላይክ አድርጉ፣ ሼር አድርጉ። ፒስ፣ ይመቻችሁ።